ودي ተመለካቾቻችን እንደምን ሰነበታችሁ እንደምን ከረማችሁ አርብ ሰላም ገባ ዛሬ መጥቻለሁ በአርብ ቦታ ሆናችሁ ገባ ገባ በሉ እንኳን ለጽዮን ማርያም በሰላም አደረሳችሁ አደረሰን እንደምን ሰነበታችሁ እንደምን ከረማችሁ አባቶች እናቶች እህቶችና ወንድሞች በእማማ ሚዲያ እና በእማማ ቲቪ ላይ ነው ያለነው ሼር እና ላይክ ወደ ተመልካቾቻችን ገባ ገባ በሉ እንደምን አላችሁ እንደምን ሰነበታችሁ የእናማ ሚዲያ የእናማ ቲቪ ሁለቱም አሁን ቲቪ ላይ በቀጥታ ስርጭት አገኙናላችሁ ሼር እና ላይክ በማድረግ ለሌሎች አድርሳችሁ ለሌሎች አድርሳችሁ እንደምን ሰነበታችሁ እንደምን አላችሁ እኛ እግዚአብሔር ይመስገን ደህና ነን እግዚአብሔር ይመስገን እንዴት ናችሁ እግዚአብሔር ይመስገን ሼር ላይክ በማድረግ ሌሎች ይህ ደም የሚቆመው መቼ ነው? ይህ ግፍ የሚያበቃው መቼ ነው? ለሁላችሁም ጥያቄ ነው። ስለዚህ የሁሉም ጥያቄ ነው። ግፉን ሼር አድርጉ፣ ለሌሎች ሼር አድርጉ። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንደ እግዚአብሔር ፈቃድና ቸርነት ሁላችንም አው ሼር በማድረግ በደንብ ይስማችኋል አይደለ? ይስማል ብላችሁ አፉልኝ ከተሰማችሁ ይስማል በሉ። ድምጽ ማስተካከል ካለብን ድምጽ ይስማል አይስማም የሚለውን ድምጽ ከእናንተ ፈልጋለሁ። ይስማል በደንብ ይስማችኋል። እንኳን ደህና ቆያችሁ። እኔ ደህና ነኝ እግዚአብሔር ይመስገን። እናንተ ደህና ናችሁ? እኔ ደህና ነኝ። በመላው ዓለም ሆናችሁ ይሄንን መልእክት ይሄንን
መዝሙሩ አሁን ይበቃናል። በጣም እናመሰግናለን። እግዚአብሔር ይስጥልን። ለዘመረ ለዘመሩልን ዝማሬ መላእክት ያሰማልን። የመንግስተ ሰማያት ሞረሻ ያጥያት ወደምሰሻ የዳብሎስን መንሻ ያድርግልን ቃለ ህይወት ያሰማልን። ውድ ተመልካቾቻችን እንግዲህ እንደ እግዚአብሔር ፈቃድና ቸርነት ተላንተና አርብ በ21 ስላልገባው ዛሬ ቀዳሜ ወደናንተ መጥቻለሁ። እምገባው በሳምንት 3 ቀን ነው። እምገባው በሳምንት 3 ቀን ነው። እሱም ራቡ 7 ሰዓት፣ አርብ 7 ሰዓት፣ እሁድ 7 ሰዓት ነው እምገባው። ስለዚህ በእማማ ሚዲያ በእማማ ቲቪ ቀጥታ መከታተል ትችላላችሁ። ሁል ጊዜም ወደናንተ መመጣበት ሰዓት በእነዚህ በሶስቱ ቀጥታ ኦንላይን ማለት ነው። አንደኛው ረቡ 7 ሰዓት ከቀኑ ማለት ነው። በውጭ ሀገር ደግሞ ጠዋት ሊሆን ይችላል። በእኛ በኢትዮጵያ አቆጣጠር ከቀኑ 7 ሰዓት ረቡ፣ ከቀኑ 7 ሰዓት አርብ፣ ከቀኑ 7 ሰዓት እሁድ የቤተሰብ ጉባኤ እሁድ። ሌላ ግን በንክስ በዓል ኔትወርክ ባለበት አሁን ትላንት የነበረ ኔትወርክ ስለሌለ ነው ዛሬ እንጭንላችኋለን። እና ኔትወርክ ባለበት ደግሞ እዛው በቀጥታ የበዓሉን አሰላለፍ የበዓሉን አከባበር በረከቱን እንድታገኙ እዛው ከቦታው በቀጥታ ስርጭት እናስተላልፋላችኋለን ማለት ነው። ስለዚህ የማማ ሚዲያንና የማማ ቲቪ ሰብስክራይብ በማድረግ ሼር በማድረግ እንድታግዙን ጠይቃለሁ። ምክንያቱም እንደ እግዚአብሔር ፈቃድ እሱ በፈቀደልን እኛን ለመስማት እሱ እኛ ለመናገር ለመስማት ያበቃንን እግዚአብሔርን ያመሰግን በእያለንበት ቦታና ቤት አካባቢ አገር ሆነን ልንሰማው የምንችለው መልእክት ለማስተላለፍ ነው። ስለዚህ እናቶች አባቶች እህቶች ወንድሞች የቅዱስ ዑራኤልና የቅዱስ ዑራኤል ረድኤትና በረከት በሁላችን ላይ ይደርብን። አሁን ጸሎት እናረጋለን። አባታችን መድኃኒታችን ኢየሱስ ክርስቶስ ሆይ መንገድክን እንድትመራን ሥርዓትን እንድታስተምረን ከክፉ ሁሉ እንድትሰውረን እንለምንሃለን። ስለ እናትህ ስለ ጽዮን ማርያም ስለ ቅዱስ ዑራኤል ስለመለጥከው ስለ ሾምከው እንለምንሃለን። በዚች ቀን ለዝራ ሱቱኤል ጽዋውን የብርሃን ጽዋውን እንዳጠጣኸው አው እንደመገብከው ጌታ ሆይ እኛንም በእውቀት በማስተዋል እንድትመግበን እንድታረጋጋን ከክፉ ነገር እንድትሰውረን እንለምንሃለን። ጌታ ሆይ ይህንን ግፍ እይ እንጂ ዝም አትበል። ጌታ ሆይ የሚፈሰው እንደማቆምልን ድሆች ደማቸው በከንቱ እየፈሰሰ ነውና እባክህ ጌታ ሆይ ቤተክርስቲያንን ታደጋት። ይቅርታ ይብዛልን፣ ቸርነት ይብዛልን። አምላካችን ሆይ እኛ በበደላችን አው ኃጢአት ሰርተናል፣ አንተ ግን ቸር ይቅር ባይነህና ማረን፣ እራራልን፣ ይቅር በለን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ለዘወትርም እስከ ዘወትር ድረስ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ
أهدو أملاك آمين ود تملكاتو تشاتشن اندامن سنبتاتشو اندامن كرماتشو انيه بات عم دهناني انانتا اندامن ناتشو باي يالاتشو بتاگر باگروست يالاتشو باي يويتاتشو باي يكتماتشو يالاتشو باوچاگر يالاتشو بتاليم بيرترا با بارب آگروش يالاتشو اندوم بملو عالم هوناتشو يما مامي ديان متكتاتلو ناتوچه عباتوچه ناتوچه اندموچه اندامن سنبتاتشو أني دهناني اغزيابير يتمسكني يهون بيتيوبيا أرثوذكس توهدو بيتا كريستيان يهيمانوت اوقات ماسفافيا ماهبر انجدي باجرو يماما ميديا مالتنو انجدي بيوتيوب بتليفزيون بمصحفت عندهم بمدرك بمستمر قداماتن بمدقف يقدر بيتكسان عبنات تمرت بيتن دوشن كان ياغاري مياتروتن ميولوتن يتقفوتن النزن بمدقفنا بمازنانا تسفى بمهون يسران نقن يالن بنان تدقاف هالن بنان تسألوت هالن اكزيابير يتمسقن يهون انيامنم دك كاموش بنهون اكزيابير አገልግሎታችንን ባርኮልን እስካሁን እንግዲህ ከ40 አመት በላይ አገልግሎት እየሰጠን እንገኛለን ይሄ እግዚአብሔር ቸርነት ነው እናቶች አባቶች እህቶች እና ወንድሞቼ እንግዲህ እስካሁን ድረስ የአትርሱኝ ፕሮግራም የአመቱ የመጀመሪያው የገና ጾም ወይም ጾመ ነቢያት በዚህ ያትርሱን የምንሰጠው እስከ 21 ነው ጨርሰናል እስካሁን የተጠቀማችሁ የላካችሁ ክርስቲና ስማችሁን የላካችሁ በጣም አመሰግናለሁ እግዚአብሔር ይስጥልን ደግሞ የሚቀጥለው አብይ ጾም ነው ከዛ የፍልሰታ ጾም ነው በአመት 3 የነው አትርሱን ጧፍ ጣን ሽምብራ ሳሙና የመሳሰለ ለአባቶች የሚጠቅም ነገር የምናደልበት ሩቅም ላሉት በባንክ ለካን እዛው ሽምብራውን ጣኑንና ጧፉን ሻማውን እንዲገዙ የምናደርግበት ፕሮግራም ነው ከቦታቸው ሳይነቃነቁ የጾሙና የጸለዩ በእነሱ ጸሎት ስለተደገፍ እግዚአብሔር ስለረዳን እንግዲህ በዚህ መልኩ በአመት 3 እናደርጋለን ያሁኑን የጾመ ነቢያት በቃ እስከ ህዳር 21 ነው ጨርሰናል እናመሰግናለን ለተሳተፋችሁ ሁሉ እግዚአብሔር መልስ ይስጣችሁ እግዚአብሔር ሐሳባችሁን ይፈጽምላችሁ እግዚአብሔር በነፍስም በስጋ የምትጠቀሙበት ያድርግላችሁ እግዚአብሔር አምላካችን አትርሱም የነበር በአባቶቼ ጸሎት በአባቶቼ እርዳታ ነው እግዚአብሔር እንዲህ አድርጎልኛል ፈውሶኛል አድኖኛል የለመንኩትን ሰምቶኛል ብላችሁ ለመስክርነት ያብቃችሁ እግዚአብሔር ይስጥልኝ በጣም አመሰግናለሁ የምቤታችን ምልጃና ጸሎት የቅዱስ ራኤል ተራዳይነት አይለየን እግዚአብሔር ይባርካችሁ እግዚአብሔር ይስጥልኝ በጣም አመሰግናለሁ ሌላ አንድ ነገር ልንገራችሁ ብቻሉ ታደርጉታላችሁ ቤተክርስቲያኑ የቅዱስ ገብርኤል ነው የቅዱስ ገብርኤል ነው በርሃና ያለው የቅዱስ ገብርኤል ቤተክርስቲያን ነውና መንበር የለው የመቀደሻ መንበር የለው እንጨትና እንጨት አርገው እንደዚህ እንጨት አርገው እንጨት ላይ ነው የሚቀደሱትና አሁን ደብዳቤ አምጥተዋል ስለዚህ እምችሉ ከሆነ ዋጋው 50 ሺህ ብር ነው 50 ሺህ ብር ነው መንበር ነው ለቅዱስ ገብርኤል የቅዱስ ገብርኤል ወዳጆች አንድ መንበር ነው የሚሰራው እኔ ያሰብኩት 5 ሰው 10 10 ሺህ ብር ቢልክ 5 ሰው 10 10 ሺህ ብር ቢልክ መንበሩን ገዝተን አሰርተን መስጠት እንችላለን ማለት ነው ስለዚህ የሚሰራው አዲሱ ገበያ ነው
ስለዚህ አሰርተን መስጠት እንችላለን። አስር ሰው ካላችሁ ከነ ክርስትና ስማችሁ አምስት ሰው ነው አምስት ሰው ነው አምስት ሰው 10 ሺህ ብር ከነ ክርስትና ስማችሁ ካላካችሁልኝ የቅዱስ ገብርኤልን መንበር አሰርተ መላክ እንችላለን። መጎናጸፊያና ቀጸላውን ደሞ ከጨመር 11 ሺህ ብር ያስፈልጋል። ለመጎናጸፊያውና ለቀጸላው ሲወጣ ሚነክስበት ያው ለታሳስ ገብርኤል ቢደርስ ደስ ይለኛል። ለታሳስ ገብርኤል ቢደርስ ደስ ይለኛል። መጎናጸፊያና ቀጸላ ከጨመረ አንድ ሰው ሊችለው ይችላል 11 ሺህ ብር። ለቀጸለ መጎናጸፊያና ለቀጸላው 11 ሺህ ብር። ለመንበሩ 50 ሺህ ብር። 50 ሺህ ብር ነው የሚያስፈልገው ከመጫኛው ሌላ ማለት ነው። ከመጫኛው ከመላኪያው ሌላ ማለት ነው። ለመንበሩ ብቻ የሚከፈለው ነው። ይህንን እስከ ታሳስ ገብርኤል ካደረጋችሁት ይቅናችሁ ይፍቀድላችሁ እሱ ይፍቀድላችሁ እንደ እግዚአብሔር ፈቃድና ቸርነት እናደርጋለን ማለት ነው። በተረፈ አሁን ሌላውን ፕሮግራም ደግሞ ለገና ለጥምቀት ያለንን ፕሮግራም የሚቀጥለው ጊዜ አውጥተን እንነግራችኋለን። ለአሁኑ እንግዲህ ታቦተ ጽዮን ህዳር 21 የነገሰችበትን እንኳን አደረሳችሁ ልላችሁ፣ ትላንትና ስላልገባው ዛሬ ገብቼ ይሄንን መልእክት ላስተላልፍላችሁ። የጾሙ የሱባኤው ሚላከው ማብቃቱን ልነግራችሁ ነው የገባሁት። በዚህ ምክንያት ነው ዛሬ የምንማርበት ርዕሱ ላይ ጽፌላችኋለሁ። ዛሬ የምንማርበት ርዕሱ ላይ ተንቢሉ ላይ እንደምታዩት እንግዲህ ተጽፏል። መቼ ነው ይሄ ግፍ የሚያበቃው? እስቲ አስቡት ሁላችሁም፣ አገር ውስጥም ያላችሁ ውጭም ያላችሁ እያዘናችሁ ያላችሁ እንግዲህ ስታዩት፣ እንግዲህ ደሙን አያችሁት? እንግዲህ ውሃው ወደ ደም ተለውጧል። ውሃው ወደ ደም ተለውጧል። ግፍ ሲበዛ፣ መከራ ሲበዛ፣ ስቃይ ሲበዛ ይሄን ይመስላል። የሰው ደም ነው ይሄ የሰው ደም። ምድር አለቀሰች ይላል ኢሳይያስ። ምድር አለቀሰች። አያችሁ፣ ምድር የምታለቅሰው በእኛ በደልና ኃጢአት ነው። ለምድሯ ሸክም ሆነንባታል። እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ፣ በተለይም ለክርስቲያኖች፣ ለካህናት፣ አዎ አንዴ በምዕራብ አንዴ በምስራቅ አንዴ በደቡብ አንዴ በሰሜን እየተፈራረቀ ድሃ እያለቀ ደም እየፈሰሰ ነው ያለው። ይሄ ግፍ ደግሞ መከራ ነው። ይሄ ግፍ ደግሞ ከባድ ነው፣ ያስጠይቃል። አዎ እስቲ እንየው። አንድ ሶስት ጥቅስ ልስጣችሁ በዚህ ላይ ማለት ነው። አንደኛው ትንቢተ ኢሳይያስ ምዕራፍ 3 ቁጥር 4ን በደም አንብቡት። እሺ፣ ትንቢተ ኢሳይያስ ምዕራፍ 3 ቁጥር 4 ላይ ሰው በሰው ላይ ይላል። ሰው በባልንጀራው ላይ ይገፋፋል ይላል። ሰው ሰውን ይገፋዋል፣ ሰው ባልንጀራውን ይገፋዋል። አብሮ የበላ፣ አብሮ የጠጣ፣ አብሮ የሞተ፣ አብሮ የተነሳ ሰው በሰው ላይ
ማንኛው ሰው ነው ሞት የተፈረደበት? ማንኛው ሰው ነው ይሙት በቃ የተባለ? ሰው ክቡር ነው። ደሙ ሊፈስ አይገባም። ሰው ክቡር ነው። ደሙን አታፍሰው። ሰው በባልንጀራው ላይ እርስ በርሱ ይገፋፋል። ባልንጀራ ያልሆንክ ማነህ? ሰው ያልሆንክ ማነህ? ወዳጅ ያልሆንክ ማነህ? ባልንጀራውም ባልንጀራው ይገፋዋል። ብላቴናዎችን በሽማግሌዎች ላይ የተቃውሞ ድምጽ ያሰማሉ ይላል። ከመት ከተማዋን ምድረ በዳ ትሆናለች ይላል። መበለቶችም ብላቴናዎችም በሽማግሌዎች ላይ የተቃውሞ ድምጽ ያሰማሉ ይላል። መነኮሳት እየታረዱ ምእመናን ክር ስላሰሩ እየታረዱ ቤተ ክርስቲያን ስለተሰበሰቡ እየታረዱ አረ ይሄ ግፍ ነው። አይጠቅማችሁ። ማንም ከዚህ የሚጠቀም የለም። ምንም የማያውቁ ክርስቲያኖችን አርዳችሁ ቤተ ክርስቲያን ዘግታችሁ ካህኑን እንደ ዘካርያስ ደም በቤተ መቅደሱና በቤተ መቅደሱና በቤተ ለሄሙ መካከለ አረዱት ይላል። የዘካርያስ ደም እስካሁን ይጮሃል ይላል ጌታ ኢየሱስ ክርስቶስ። በርግጥ ኢየሱስ ክርስቶስን ብንጠራ እግዚአብሔርን ብንጠራ ላይገባችሁ ይችላል። ግን ዋጋችሁን ትቀበላላችሁ። እንዲህ ይላል የእግዚአብሔር ቃል የሉቃስ ወንጌል ምዕራፍ 3 ቁጥር 13 የሉቃስ ወንጌል ምዕራፍ 3 ቁጥር 13 በማንም ላይ ግፍ አትስሩ ይላል። በማንም ላይ ግፍ አትስሩ። ጭፍሮች በማንም ላይ ግፍ አትስሩ። ማንንም በሐሰት አትክሰሱ። ደሞዛችሁ ይብቃችሁ። ደሞዛችሁ ይብቃችሁ። ማንንም አትክሰሱ። በማንም ላይ ግፍ አታድርጉ። ሴቶች ምን አደረጓችሁ? ሕፃናት ምን አደረጓችሁ? ቤተ ክርስቲያን ምን አደረገቻችሁ? ካህናት መነኮሳት ምን አደረጓችሁ? እግዚአብሔርን የሚያመልኩ ምእመናን ምን አደረጓችሁ? ምድር በደም ቀላች። ውሃው ወደ ደም ተለወጠ። መቼ ነው የሚቆመው ወገኔ? ይሄ ግፍ መቼ ይቆማል? ይሄ ደም መቼ ይቆማል? አዎ እንዲህ ይላል ልበ አምላክ ዳዊት በመዝሙር 36 በቅንፍ 37 ቁጥር 9 መዝሙር 36 በቅንፍ 37 ቁጥር 9 ላይ እንዲህ ይላል ክፉ አድራጊዎች ይጠፋሉ ይላል። ክፉ አድራጊዎች ይጠፋሉ፣ ወደ ገሃነም ይወርዳሉ፣ ለዘላለም ይፈረድባቸዋል። ትሉ አያንቀላፋም፣ እሳቱ አይበርድም፣ ለዘላለም ይፈረድባቸዋል። ክፉ አድራጊዎች ሰው የሚገሉ፣ የሚገፉ፣ የሚቀሙ፣ ቀሚዎች፣ ሌቦች፣ ሰካራሞች፣ ወንበዴዎች ይጠፋሉ። ወገኖች ክፉ አድራጊዎች ይጠፋሉ። በሰላማዊ ሰው ላይ እጃችሁን ያነሳችሁ፣ እጃችሁን በደም ያጠባችሁ፣
አዎ እግዚአብሔርን ተስፋ የሚያደርጉ ግን ይላል እግዚአብሔርን ተስፋ የሚያደርጉ ግን ምድርን ይወርሳሉ መንግስተ ሰማያት ይገባሉ ይላል አያችሁ ጻድቃን ምድርን ይወርሳሉ ማለት አዎ በእግዚአብሔር ተማምነዋልና እግዚአብሔርን ተስፋ አድርገዋልና መንግስተ ሰማያት ይገባሉ ነው የሚለው መንግስተ ሰማያትን ይወርሳሉ ነው የሚለው እምታርዷቸው እኮ ሰማያት ናቸው እምታርዷቸው እኮ ጻድቃን ናቸው እምትገሏቸው እምትረሽኗቸው እኮ ጻድቃን ናቸው ወደ መንግስተ ሰማያት ይገባሉ እግዚአብሔርን ተስፋ የሚያደርጉ ግን ምድርን ይወርሳሉ ማንም ያስቀርባቸው እናንተ ግን ታሳዝናላችሁ እናንተ ግን ወደ ገሃነም ትጣላላችሁ እናንተ ግን በሰፈራችሁበት ቁና ተሰፈራላችሁ እናንተ ግን አዎ ግፈኞች ትገፋላችሁ ግፈኞች ጽዋችሁን ትጠጣላችሁ ግፈኞች ብድራችሁን ታገኛላችሁ አይዘገይም እግዚአብሔር አይዘገይም የገደልክ ትገደላለህ ያረድክ ትታረዳለህ ያሰርክ ትታሰራለህ ያሳደድክ ትሳደዳለህ የገፈፍክ ትገፈፋለህ በቃ ምንም እግዚአብሔር አይዘገይ እስራኤልን የሚጠብቅ የኔና ያንተ አምላክ አይተኛም አንቀላፋም ወገኖች አንቀላፋ ለምን ነፍስን ትሸጣለህ ለምን ነፍስን ታጠፋለህ ወገኔ ሰው መግደል ኃጢአት ነው ሰው መግደል ነውር ነው ሰው መግደል እግዚአብሔር አልፈቀደም በሰው ደም የተደሰትክ ታዝናለህ እስቲ ተመልከቱ ወገኖች መቼ ነው የሚያበቃው መቼ ነው ቀኑ መቼ ነው መቼ ነው ንስሐ ገብተን የምንመለሰው መቼ ነው የምንጸጸተው መቼ ነው ንባችን እግዚአብሔር ፊት የሚደርሰው መቼ ነው ይህንን ክፉ ነገር ተታን ወደ በጎ ነገር እንመጣው መቼ ነው ራእይ ያላችሁ ህልም ያላችሁ ሐሳብ ያላችሁ መቼ ነው የምንመለሰው በአራቱ ማዕዘን ውሃው ወደ ደም ተለወጠ የደሃ ደም ሞላው አታዝኑ አይሰማችሁም ባለስልጣኖች ጦረኞች መሳሪያ ያዛችሁ እልከኞች ጉልበተኞች አይሰማችሁ ውሃው ወደ ደም ተለወጠ ምድሩ በደም ታጠበ አረባካችሁ ማይገላግለ ገላጋዩ ማን ነው? አስታራቂው ማን ነው? ከተማራችሁ ካወቃችሁ መግደል መሸነፍ ነው። መግደል መሸነፍ ነው። መሳሪያ አለኝ ብለህ እውቀት አለኝ ብለህ ጉልበት አለኝ ብለህ ተሸንፈሃል። ተመለስ ወገኔ ተመለስ መሳሪያ ከንቱ ነው ጉልበትም ከንቱ ነው ፈረስም ማያድንም ያስፈርድብሃል ተመለስ ወገኔ ተመለስ ደሃ በሰላም ወጥቶ ይግባ ደሃ በሰላም ወጥቶ ይግባ የቀን ሰራተኛው ቀን ስራ ሰርቶ ይብላ ነጋዴው ነግዶ ይብላ መንገዱ ይከፈት
ድሃው በረሃብ አለቀ። የቀን ስራ እንዳይሰራ ተከልክሎ፣ እንዳይነግድ ተከልክሎ፣ እንዳይወጣ እንዳይገባ ተከልክሎ መከራ ገብቷል። ስቃይ ውስጥ ገብቷል። ለማን ነው ታዲያ ይሄ ሁሉ? ማን ለማስደሰት ነው? ሰው ክቡር ነው። ሰው ታላቅ ነው። ሰውን አይክፈው። ሰውን አይግደለው። ሰውን ይውደደው። ሰውን ይቀፈው። ሰውን ይውደደው። እንደ ነፍስህ እንደ ራስህ ባልንጀራህን ውደድ ነው የሚለው። ሰው ሲፋቀር ሲዋደድ ሲበላ ሲጠጣ ሲሰራ ሲወጣ ሲገባ ደስ ብሎት ሲኖር አገሪቷ ታድጋለች። ኢትዮጵያ ትለወጣለች፣ ታድጋለች። ኢትዮጵያ ተስፋ እኮ አላት ወገኖች። ባዶ መሬት እኮ ሰው የሌለበት ምድረ በዳ ነው። ምን ያደርግልናል? እናቶች፣ አባቶች፣ እህቶች፣ ወንድሞች፣ አዎ ድሆችም ጸልዩ፣ ንስሐ ግቡ። ገበሬዎችም ነጋዴዎችም ንስሐ ግቡ፣ ጸልዩ። እግዚአብሔር ይስማን፣ ይህ እንደሚያቁምልን፣ ክፉን ከሀገራችን ነቅሎ ያጥፋልን። መልካም ለመስማት መልካም ለማየት፣ አዎ ጥሩ ነገር ለማየት ጥሩ ነገር ለመስማት ያብቃን እግዚአብሔር። በንስሐ በጾም በጸሎት በዋይታ በለቅሶ ወደ እግዚአብሔር እንመለስ። አነሳስቶ ላጀመረን አጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይድረሰው። ደህና